ዞረበት ይሆናል የዞረበት ይሆናል ያንተ ጓደኛ ኖ ኖ አይ ሸልደሪ ግን የሚያደርገውን አላደርግም ግን እኔ ፔንቴን ሪፕሬዘንት አላደርግም ወይም ያንተ ጓደኞች ሙስሊምን ሪፕሬዘንት አያደርጉም ኖ አያደርጉም ብራዘር አዳምት ማንም ሰው እኮ ሰውን ሃይማኖትን በሰው አትለካው የሃይማኖትን ተቋም የምትለካው በሰው አይደለም በመጽሐፍና ራሱ እንትን ነው ማንም እዚህ ጋር ሃይማኖትን ሪፕሬዘንት አድርገው ለምሳሌ እኔ ማንም ሃይማኖትን ሪፕሬዘንት አላደርግም ማንኛችሁም አታደርጉም ዩቲ የምታደርገው እስልምናን አይወክልም አንተ የምታደርገው ጴንጤን አይወክልም እኔ እንደዚህ አይነት አመለካከት የለኝም you don't judge a religion by the characteristic of the person's behavior የሰውን የሚያደርገውን አይደለም ሃይማኖትን የምትምለው በመጽሐፋቸው ነው መጽሐፉን አነባለሁ ቁርአኑን አያለሁ ወይም መጽሐፍ ቅዱስን አያለሁ ያ ነገር የሚለውን ነው አይ ሃይማኖት ይሄን ያምናል ብዬ የምናገረው እንጂ ጆንዳ ዳንኤል አንተ በ24 ዓመት ገና ምን አውቀ ነው አንተ ሃይማኖትን ሪፕሬዘንት ብታደርገው መንገድ ላይ ቆነ እኔም በ24 ዓመት ጆን የመጀመሪያ ልጅ አስወልጃለሁ በ24 ዓመት ታደለ በ30 ዓመቴ በቃ ጨርሻለሁ እኔ ሁሉ ነገር ጨርሻለሁ ቢዝነስን ጨራርሼ ቤቴን ገዛስቼ አራት ልጅ በቃ ሁሉ ነገር ጨርሻለሁ 30 ዓመቴ አሁን ትልቋ ልጅ ግራጁዌት ልታደርግ ነው ከሃይ ስኩል ቪዲዮን ታያለች የም ቪዲዮ ላይክ ቲክቶክ ላይ ያለው ምናምን ይከታተሉሃል ልጆች አማርኛ ራሱ አይችልም እሷ ሌላ ፍራንች ስፓኒሽ እና በባለፈው አምጥቻት እንደውም ዘማሪ ናት ልጅና ልጆች እንዳሉ እንትሎች አርቲስት ነው ያሉት አምጥቻላ ዘምርላችሁ ዘማሪ ፈረንሳይ ውስጥ ፈረንሳይኛ ዘማሪ አለ እንዴ አይታቁል ላይቭ ላይ አፍታቸው አፍታቸው እንዴ ፈረንሳይ አለ በሁሉም ቋንቋ አለ እኮ ዩቲ በሁሉም ቋንቋ ተለ አለ እሱማ አለ ኢቭን በሳውት አፍሪካ ሁሉ አለ ያሉ በሚያወሩት ሁሉ መዝሙር አለ ታቃለሽ አሰም ወይ ጉዴ አም ሲሪየስ በጣም ይገርምሻል እነሱ ቢታውን ማውት ማውት ላለ ያ ያወራሉ ለዛ ሲዘምሩ ለዛ ማንጋና ሃሌሉያ ያሉ በሚገርም ሁኔታ ነው አሎ ዲፈረንሰኛ መዝሙር አለ ያሉ ገገራ ገባ አልመጣልሻልኝ አንተ አይምሩ ነው አሁን የድሮ አስተሳሰብ ነው እኔ ሁሉም በሚጠወይ ዩቲ አማርኛ ምንሽ ነበር እኔ ወጣቶችን አሁን እናንተ ሊያዛችሁ አስኩኝ ያለቅም ግን ወጣቶችን ኢትዮጵያ ያሉትን የፈለገ ጥፋ ብታጠፉ እንዳላዩ አርገ ዞርንም ነው ለምን እኛም በወጣት እድሜያችን ብዙ ነገር አጥፍተን ነው የመጣነው ግን አንድ ነገር በቃ ብዙ ተመልካች አላችሁ አስተካክሉ በቃ ላይ ይሄ በተለይ የኤልጂቢቲ እንትኑ ሲስተሙ እየገባ ነው ኢትዮጵያ ውስጥ በጣም እና በኮሜዲ ነው የሚገባው ወንድ እንደ ወንድ አክት ያርክ ሴት እንደ ሴት አክት ታለንት የሰው ልጅ ታለንት የሚታየው ላይክ ዩ ኖ ራስሽን ወነሽ በጣም ብዙ አጥንግ አክት ምናምን ተሞክር ያለሽ አንድ ኮመርሻል ሰራ ያለሽ መሰለኝ ግን እንደ ወንዱ ነው አክት ማድረግ ጥሩ አይደለም በቃ this is just my personal opinion ከተቀበልሽ ተቀበዩ ካልተቀበልሽ ደግሞ እንዴ ያላ ያሳይሽ ጆን ዳንኤል ፒኮ ዘፈናቁ ይራሴ ኩሰን እኮ ነው ስጋዊ ማነት አሸንፎ ነው አንተ ክርስትና ህይወት አይሻል እንዴ ባለ እኔ ጴንጤ አይደለሁ ባደው እኔ ሃይማኖት ይፈቀዳል ወደ መንፈሳዊ ይመለሳለሁ ገባ መቼ አይ ዶንት ኖ አንድ ቀን ምን አቀለ ስምድ ምን አቀለ አሁን ምንድነው አየ ገንዘብ ግን እና ኑሮ ግን ዓለማዊ ኑሮ እኮ ሰውን እኮ ያሳስታል አሁን ይኸውልህ ወደ እኔ እምነት ብትመጣ ትቀጣለህ ገንዘብ ምናምን አይደለም ገንዘብ ምናምን እና አንተ ነው ማለት ወይም እንትኑህን አይገናኝም ታልምስቱህ እኔ ምን መንፈሳዊ ቢሆንም እኮ ገንዘብ ምን ማረጋ ይችላል እንዴ አንተ መንፈስ ሃይማኖት ልብስ ነው እንዴ አውልቄው እስከ ተወሰነ ጊዜ ልኑርበት እና መልስበታለሁ የምትለው ትክክል ካልሆነ አታድርገው ላይክ ለምን እንደወጣ ቃለ በርግጥ እኔ ይወል እኔ ከመጽሐፍ ቅዱስ አትዝፈኑ አይልም ምክንያቱም ንጉስ ዳዊት ዘፋኝ ነበር ባደወይ ለሰርግም ይላል ለሰርግ ገላትያ 5 በጣም የሚገርመኝ አይ ሹር ኖ ይሹድ አይ ቆይ እዚህ ጋር ሌሎች ባሉበት ስለ ሃይማኖት ባናወራ መልካም ነው እኔ አታውቅም ጆን ይቅርብ አቃ ዶንታ ገላትያ 5 ነው ኖ ይቅርብ ጆን ፕሊዝ አውጣጭ የሰማችሁ ነው ይቅርብ ይያልኩት ነው ትፈቅዳላችሁ ጋይስ ጆን በእንግሊዘኛ በአማርኛ ምናምን እትለይ ነው በአማርኛ ብቻ ምብል እኔ በግሪክ ነው ማነብል በአማርኛ እኮ መጻፍ ሁሉ ሳልተጻፈም ብራዘር በሂብሩ አንብላለሁ
ኢቭን ያማረኛው ይወል አንደርስታንድ ማድረግ አለበት ኦኬ ዘፋኝነት ብሎ ዛጋ ያስቀመጡተኝ ትርጉሙት ግግር አይደለም በሂብሩም በግሪክም በእንግሊዘኛ ኮንደዛለ ትክክል ለምሳሌ ይወል ለምሳሌ ኢየሱስ ክርስቶስ እንጀራ በልቷል ከአምላክ እግዚአብሔር ውጪ አታምልክ ይላል ለሴት ሴት ያመለክ ነው ለሴት ነው ምዘፍ ስለ እምነት ትቆያላችሁ እኔ ስለ እምነት ማውራት አልፈልግም በጣም ከባድ ነገር ነው ጆን እምነት አታውራ ለምን መሰለ ስለ እምነት አውርቼ እኔ ኢትዮጵያውያኖች ስለ እምነት ለማውራት ንጽጽር ለማድረግ ዝግጁ አይደለንም አሁን እናንተ ወጣት ናችሁ አሁን አምሰንስ ጆን ልብ ካመነበት ቀጥል ኃጢያት ነው የምትል ከሆነ ግን አቁም እንዴ ነው አንተ ኃጢያት ነው ትክክል አይደለም ይያልክ እንዴት አንተ ያውክ ትገባበታል እሰን እንጂ enjoy your life enjoy ሙዚቃ ስራ ዳንስ እንትን አርግ እኔ ይሁን ዋናው የቄሳር ለቄሳር የእግዚአብሔር ለእግዚአብሔር ላለኝ ልክ እንደዚህ አሜሪካውን የባለጌ ዘፈን ይዘፍናሉ ዋናው by the way is not about the music አለ ምስ the lyrics የምትናገረው ቃላቶቹ የሰው ልጅን ያንጻል ወይስ የሰው ልጅን ይጎዳል መጽሐፍ ቅዱስ ሚላለኝ ወደ ውስጥ የሚገባ ሰውን የሚጎዳው ከውስጥ የሚወጣ ያለኝ ስለዚህ አሁን እናንተን የምትናገራቸው ነገሮች ሰውን የሚያንጽ ከሆነ ምንም ችግር የለም ዩቲ አሁን ሰውን የሚያንጽ ድራማ የምትሰራ ከሆነ ምንም ችግር የለም ደባ ዋናው ቃላት ላይ ነው ታቃለ የሰው ልጅ በቃል ነው የምትሰብረው በቃል ነው የምትጠግነው አይደለም እንዴ ያንተ ሙዚቃውን ሳቄ ኩርፊያይ ጃኒ ኢንሳይ ነው ማጽ ወይኔ ምንድን ነው ጃኒ ጃኒ አልወጣለ ሳቄ ኩርፊያይ ግን በጣም ኪያቺ ነው ታቃለ ልጅን አሰምጫት ይዘዋልች ይወድታል በጣም ልጆች እናምን ለልጆች ለተላልቅ ሰዎች እናምን አሪፍ ጃኒ መቼ ነው ሙዚቃ መጣው አንቺ ራፕ ብታረጊ ድምጽሽ ለራፕ ይመቻል አስወር ፊቸር አርጊው ከዚ ከጆን ዳንኤል ጋር ዩቲ ሙዚቃ ምናምን ተመካከራልሽ ድምጽ የለኝም እኔ አይ ድምጽ እንኳ ከጆን ይሻላል አንቺ ድምጽ አው ከኔ ጋር ኩለም ፈካከርኩ ነው ዩዳብ ኮንኩ ዘፋይ ነኝ ብሎኩ ስለሚያስብ ገባቻ ዘፋይ ለዘፋይ ይጓለባቸው ይወላጅ ዘፋይ ኖ እኔ በጣም ኖ እኔ እናንተማ መቼም አንመጣጣንም እንዴ አይ ባክ ሃይ ሌቭል ነው አንተ ስቱዲዮ ውስጥ ጎዮ አሰሙን እስኪ አረ ጆን እኔ ዩዳብ ዘፋይ ዊት ኪላቨር ዌልካም ብሮ ስማኝ ዩዳብ ጌታን ስማኝ አንተ ዘፈን እኔ ልስፈን የጠላውን ገሰሰ ፍቅረሽ ነው ጉዳይ ዘፈኑ ልስፈኑ አሁን ግሰኮ ላሱ ካንተ ኮን አስተዋውቅ አቱጣ አሉጣ አንተ መጀመሪያ ዘፈን ከዛ ነው ልስፈን ከዛ ሰው እኔ ዘፈን እኔኮ አሪፍ የዘፈነና አሪፍ ያልዘፈነ ነቅሎ ይወጣል ከላይ አው ለምን ዘፈን ድምጽ የሌለው እኔኮ ተብሰራለሁ እኮ ይወራ አው ከምር ዩቲ ምታስ እኔ ይወል ጃኒ አም አ ራፐር እኔም ልወዳደር እኔ ኬንጅክ ለማር ነኝ እሱ ክሪስ ብራውን ነው ይላያል እኮ አም አ ራፐር ኢዝ አ ሲንገር ሶ እኔ ራፕ አረጋለሁ አንተ ሲንገር ለምን ድምጽ ከሆነ ያልከው እዚህ ጋር አይደል ድምጻዊ ነኝ ብለህ ነው የተከራከርከው አይደል ራፐር ነኝ ብለህ ነው ኖ አም አ ራፐር ድምጻዊ እና አርቲስት ነኝ የኔ ሙዚቃ ሰምተዋል አይደል እንዳለ ሙዚቃ ሰምተዋል አይደል አሪፍ ነው ባይ ዘ ዌይ የኔ ሙዚቃ ኤዲት አልተደረገም እንዳንተ ስቱዲዮ ውስጥ አስገብቼ አሮቱን አርግበት ኤዲት የለውም ባይደው የኔ ድምጽ ድምጽ የኔ ድምጽ ነው ዘለታ ካለ ይሄን ድምጽ ነው አውጣው እንዳን እኔ ሙዚቃውን አስገብ በታት ነው ጆን ዳንኤል እውነት ግን አንተ መረክ ላይ ወጣ ምናምን ትዘፍናለህ አው ክለብ ሰርቻለሁ ቀላል ሰው አርገኛ እንዴ አንተ ነኝ በጣም አታውቀኝም እኔኮ ካስቴር አወቀ ከንዋይ ደበበ ከነ ማን ነው ቴዲ አፍሮ ጋር ኮስ የሰራው ሰው እኮ ነኝ እነዚህ እንደም እኔኮ በጣም ድሮኮ ፐርፎርመር ነበርኩኝ እኮ ስቴጅ ላይኮ በጣም አብሲንስ እስኪ ጆን መታቃቸው ሰዎች አሉ ጠይቃቸው እስኪ ፈላልግ ስለኝ ማለበት አንተ ይመነ ማለለት ዩዳብ ነው ማለለት እዚህ ነው ጋይስ ዩዳብ ይባል በጣም አንድ ነገር ልንገራችሁ ኢትዮጵያውያኖች ግን አንድ የተረዳሁት ሪጀነሬሽን ይሁን አላቅም ወርቅ አይቶፍ አንድያ ነው የሚል ማብረርሰብ ነው አሁን በመረጃ አለ ገብተሽ ማየት ትችያለሽ በጣም እኔ ዲጂ አርግ ያለው
ሰርቻለሁ። ንዋይ ደበበ በደንብ ያውቀኛል። አስተራወቀን አብረን ዊዳ ጭሰናል። አስጭሻታለሁ ነው አስተራወቀን ዳላስ 2002 ላይ እግዚአብሔር ነው የምልህ ጌታ ምስክሬ። ምን አለ ማመለጠኝ? ምን አለ ምን አለ? እኔ ደግሞ ምራሲ ድገሙ አስተራወቀን ጋኔ ዳላስ ቴክሳስ 2002 ላይ አብረን ዊዳ ጭሰናል። ምን ታምሩ መድረክ ላይ ፐርፎርም አድርገናልኝ። እኔ እግዚአብሔር ፐርፎርም በጣም እንትን ነበርኩኝ እኮ። አሁን እኮ እኔ ተለውጬ ጌታ ቀይሮኝ ምናምን ስላያችሁ ነው እንጂ እኔ በጣም ታዋቂ ሰው ነበርኩኝ ከመሬት። ለምን ይመስላችኋል እዚህ ጋር ቲክቶክ መጥቼ ገና በሁለት ዓመት በሶስት ዓመት እኮ ግልብጥብጥ ያደረኩት እኮ። በቃ ሰው እኮ ችሎታ ካለ ታለንት ካለ ማሳየት ይችላል። ዳስ ተ ፓስት ኦፍ ጋስ ዳስ ቢፎር አይ ዋዝ ሜሪድ ወን አይ ዋዝ 20 አይ ዋዝ 21 ምናምን 22 21 ምናምን የምሩን ነው። ዲጄ ነበር ዳላስ እያሉ ነው የኔ ቤት። ሂውስተን፣ ዳላስ፣ አትላንታ፣ ዲሲ 2002 ላይ ዲሲ ሜን እንዴ ሻዳውን ነበር ያደረኩት። እዮዳብ ምናምናችሁ ከእዮዳብ ጋር ምንም እንዳታደርጉ። አይ ጆን አትቅና። እስኪ ድሮ ልጅ እየሰራህ ያለውን ፒክቸር አሳየን። ሙዚቃ እስኪ ነገር ቤተሰቦች ችግር የለውም እሱ ድምጻችሁን አሁን እኔና ጃኒ በአስቴር ጃኒ ስሜ ማን ነበር መሰለሽ ክሬዚ ጎንደሬው ነበር የሙዚቃ ስሜ። ጌዶ ሀበሻ ፕሮዳክሽን ነበር የራሴ ጋንግ ነበር። ወተው ምናምን እንትሮች ነበሩ ግሩፕ ነበሩ። እንዴ ጠይቁት፣ ዲጄ ወንድሙ የሚባለውን ጠይቀው። ዊ ሃድ አ ቢፍ። እንደው የመጀመሪያ ቢፍ ሙዚቃ ነው እና እሱን እኔ ሰራ ነው ከሀያ ምናምን ዓመት በፊት ያ አለ ሙዚቃውም ራሱ ሌለስ ነው። አረ ብራዘር እዚህ ዘፈኔን እኮ አሁን እኮ እያስቀውጠበት ነው እዛ እኮ ጠይቀው ታውቃለህ፣ ጠይቀው ስለኔ ዲጄ ያስተማርኩት ነኝ። አረ ተው ከባድ ነው። ጠይቀው እኔ ቢፎር ሂም አውስ ዲጄ ብሮ። እኔ እኮ አምስት ዓመት እኔ እዚህ ሲያትል ራሱ ማለት ነው ሁለት ሺ ነው አም ቴሊንግ ዩ በጣም እኔ ዲጄ ነበርኩ ብሮ። አሜሪካ ላይ አሁን አንደኛ እሱ ነው። እሱ እኮ ቀጠለበት። እኔ ዲጄነቱን እኔ አቁሜ ሌላ ታሪክ ገብቻለሁ። እኔ እሱ አሁን በዚህ እድሜውም ዲጄ ነው። እኔ ዲጄ ያደረግኩት በቃ ወጣት እያለሁ ምናምን። ያምሩን ነው እያሉ ነው ቤተሰቦች። አይ እውነትን ነው ነው ነው። እኔ አልዋሽም። እኔ ይኸውልሽ ዩቲዩብማ ዲጄነቱን እኮ ነው የምሩ። እኔ እኮ ዲጄ አይደለም እኮ አይደለም አያልኩት ነው ዲጄ ብቻ አለም። እኔ ይኸውልህ እንዲያውም አንድ ማረሰው ዳላስ ላይ ሰለሞን ከሚባል ታውቃላችሁ? ዜሮ ዜሮ የሚለው ሰውዬ ይኸውልህ የሆነ እንዳጋጣሚ የሆነ አወቀው ሰለሞን ማለት ስሙ ሰለሞን ዜሮ ዜሮ ዘፈኑን አይደለም ያልከኝ? ዜሮ ዜሮ ብሎ የሚዘፍነው ታውቃለህ? ዘፈኑን አውቀዋለሁ። ሰውየውን ታውቃለህ? ወፍራም ተጋሩ አሁን እንደውም የትግራይ አክቲቪስት የሆነው በአካል አላውቀውም፣ ግን እሱ ዘፋኝ። እኔም ማረሰው አንድ ቀን የሆነ ቦታ ፐርፎርም አድርገን እንደገና ሌላ ክለብ ሄድን እና ገብተን ዝም ብለን እየተጫወትን ሰውየው በቃ ደበራቸው እና እኔን አስገ በእናት ለምነውኝ ምናምን እኔን ዘፈናሉ በቃ ሻዳውን አደረኩት። ሰውየው ቁጭ ብሎ ውስኪ መጠጣት ጀመረ። እሱን ቁጭ አስደረገ እኔ ፐርፎርም አድርጌ፣ ግን ያው ዝሮ ዝሮ የተከፈለው እሱ በጣም በሄድኩበት እኔ በጣም ነበር ዲጄ የማደርገው። ሙዚቃ ስራ ነበር፣ ሃፍ ታይም ሾው ምናምን ስራ ነበር። ዳትስ ዋይ አሁን እኔ የራሴ ሙዚቃ ነው የምሰራው። እዚህ በቀን 10 ሙዚቃ መስራት እችላለሁ፣ ግን ገንዘብ መስራት አልፈልግም በዛ። እኔ ጆን አሁን አልበም ማውጣት አይደለም 10 አልበም መልቀቅ እችላለሁ ውድን ዋን ዊክ። ግን አዶ እኔ ዝም ብዬ ለእንትን እንደምጠቀምበት ላይክ እዚህ ቲክቶክ ሲሰድቡኝም ነው ኮሜዲ ሰራባቸዋለሁ እንጂ በእኔ ዘፈን አንድ ስራ በእኔ ዘፈን አንድ ስራ ቲክታክ ላይ እኔ ትሬንድ ነው ሰምታችኋል። ግን እኔ ስሰራ ምንድን ሆን ታውቃለህ? የምታደርገውን ነገር ላይክ እንደ መዋሸት አልችልም። እውነቱ እኔ ደግሞ ሪፖስት አደርግልሃለሁ ቪዲዮ እሰራበታለሁ። ጃኒ ኦኬ ጎዮ ዳብን አልሰማሁም ያበደ እሱን ልበልልህ እስኪ ጫወትል። አዎ አልሰማሽውም? ዩቲ ሙዚቃ አልሰራሽበትም? እኔ አልሰራሁበትም። እሱን ላይክ ፍሪስታይል ያደረኩት እኔ ባይ ዘ ወይ። አንዴ ኮምፒውተር ላግም ላሰማችሁ። ኤኒዌይ ሉ ለእናንተ መክራችሁ ወጣቶች ናችሁ፣ የዛሬ ፍሬዎች፣ የነገ ታፒኮች፣ ብዙ ፎሎወር አላችሁ እንደ ሞጣ ቀራኒዮ። ይህ ሁሉ ፎሎወር ለምን ያዛችሁ እንትን አላችሁም? ግን ትውልዱን ቀይሩት፣ በእጃችሁ ነው ያለው። በቃ አርት ነው አርት ጋይ አርት ነው በጣም ስፖርት አደርጋለሁ። ግን ኦሪጂናል አርት ነው የምወደው። ላይክ ሜክ ዩር ኦን ኦሪጂናል አርት ላይክ እንደ ጆን ዳንኤል ጃኒ ነው። ጃኒ ዋት አር ዩ? አር ዩ አን አርቲስት ኮሚዲያን አክቲቪስት ኢንፍሉዌንሰር ኢንፍሉዌንሰር ኤንድ ሞዴል
and model influencer model ya awon anchi libs mnamen berasish mna gen yenya hizb demo ayreda kanchi kemigaza amen azi awon ko influenceroch ko zi yerasacho enten allacho yerasacho brand allacho yenya lemin no gen yenya mahabersab zi indet lemin atasgebutum odeza lemin atasge yeah seven on and terrorized link after no odeza I'm serious, like, but I'm cool. That's the whole point of influencer is that, right? You create your own brand, and then you can say your own brand. You know, I'm not going to do it. You want to get the shit to, and I'm going to put a perfume. I'm not going to get shit to you, Jenny. Yeah, and you talk to me? Like a game in the chat, you have to chat about the game, Mr. Ray. ከኔ ጋር ጌም መጫወት ምን ማይጠቅማችሁ እኔ ጌም አልጫወትም የኔ አባት ቢግ ላቭ ኤ ቢግ ሪስፔክት ሰጠኛል ግን ቃልን ሰጠኛል አም ገነ ዲስ ዩ ዲስ ሚ አይ ዲስ ዩ አጌን አይ ዲስ ዩ ባክ አም ገነ ሜክ አ ዲስ ሚ ሰምታችኋል ዩቲ ወጥነስ ነሽ አም ገነ ሜክ አ ዲስ ሶንግ አይ ዊል ዲስ ዩ ባክ ዩ ሹር በባለፈው እንደዚህ ታቃለ ዲስ ያረኳቸው ሰዎች አንዴ ዱባይ አንዴ ፓርክ ላይ ሲገለባበጡ አይታል ነገረም እሺ ይመጫቹ ወጣቶች ወደ ፕሮግራም ይልመለስ ተባረኩ ለሃንደሩ ለሃንዘምቱ ምን ችግር አለ ልጅ ኤቢ ጋር ደውላሉ ልጅ አቤ ጋር ዘፍለተ ጃኔታስ የመጨው ጃኒ ወጪና እኛን ሳብሽ አትላኪ አንቺ ኦኬ በሰረች ና ናሁምና አራች ያ ያበደ ጌም ላይ ናችሁ ወይስ ቁጭ ብለው ያወሩ ነው ኤልሻሪ አለሽ ላስገባት